ሰላም ጤና ይስጥልን ወደ ተከበራችሁ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በጣም ቆንጆ የሆነ ጭኮ በጥያቄያችሁ መሰረት ይዤላችሁ መጥቻለሁ። በጣም ተወዱታላችሁ። አንዴ ከበላችሁት ሁሌም ብትበሉት ማትሰለቹት የጭኮ አሰራር ነው። አብራችሁን እስከ ቪዲዮ ፍጻሜ እንድትቆዩ እጋብዛለሁ። እዚህ ጋር ድስት ጥጃለሁ። በመጀመሪያ ቅቤውን ነው የማቀልጠው። ዛሬ የማዘጋጀው ከቬጂቴሪያን በተር ነው። ቬጋን ለጾም በጾም ሰዓት መመገብ የምንችለው የጭኮ አሰራር ነው። ግን ደግሞ በኖርማል ቅቤ መጠቀም የምትፈልጉ ከሆነ እንዲሁም ደግሞ ዘይትም አንጥራችሁ መጠቀም የምትፈልጉ ከሆነ እንደናንተ ምርጫ መጠቀም ትችላላችሁ። ይሄን ያህል ቅቤ ካቀለጥኩኝ በኋላ ልክ እዚህ ደረጃ ላይ ሲደርስ እሳቱን አጠፋዋለሁ። በጣም እንዳይግል ቅቤው ዱቄቱን እስከማዘጋጅ በራሱ ይቀልጣል። እዚህ ጋር የሚያስፈልጉኝ ነገሮች አዘጋጅቻለሁ። በዋነኛነት በሶ ያስፈልገናል። 3 ኩባያ ከግማሽ የሚሆን የበሶ ዱቄት ጨምሬ እነፋዋለሁ። ውስጡ ያለ ነገር ካለ እንዳለ ወጥቷል። ገለባ የተጓጎለ ነገር እንዳይኖረው ብንነፋው በጣም ቆንጆ ነው የሚሆነልን። አሁን እዚህ ጋር 3 ኩባያ ከግማሽ አዘጋጅቻለሁኝ። ኮሮሪማ 1 የሻይ ማንኪያ ከግማሽ እጨምራለሁኝ። ሚጥሚጣ 1 የሻይ ማንኪያ ከግማሽ። ማንኪያውን ለክቻለሁ ከዚህ በፊት ከሻይ ማንኪያ ጋር እኩል ነው። ሲታይ ትልቅ ይመስላል እንጂ ከሻይ ማንኪያ ጋር እኩል ነው። 1 የሻይ ማንኪያ ከሩብ የሚሆን ሚጥሚጣ እንዲሁም ደግሞ ግማሽ የሻይ ማንኪያ ጨው ጨምራለሁ። ሚጥሚጣው ላይም ስላለ ጨው እንዳይበዛብን እያየን ብንጨምር የተሻለ ይሆናል። ጨርቅ ከስር አድርጌያለሁ በደንብ ለማሸት እንዲመቸኝ። በመጀመሪያ ደረጃ እንግዲህ የማደርገው ደረቅ ግብአቶቹን በደንብ አድርጌ ቀላቅላቸዋለሁ። አሁን በደንብ አድርጌ ቀላቅየዋለሁኝ። ቅድም ደግሞ አቅልጬ ያዘጋጀሁትን ቅቤ እጨምራለሁኝ። ባንዴ ሁሉንም አልጨምርም። ቀስ እያልኩኝ እያሸውን እጨምራለሁኝ ቅቤውን። በመጀመሪያ በዚህኛው በደንብ አድርጌ ማሸት አለብኝ። ጊዜ ሰተን በደንብ ብናሸው በጣም ቆንጆ ጣዕም ነው የሚሆንልን። በዚህ አጋጣሚ ይሄንን አሰራር እኔ በጣም የምወደው የአንድ እናቴ የምትከብላቸው ይቀለኛል። እሳቸውን አለማመስገን ራስ ወዳድነት ነው አይደል? እና ሁሌም ኢትዮጵያ ከመሄድ በፊት ልትመጣ ነው ሲባል አዘጋጅተው ነው የሚጠብቁ ለሙሉ ቤተሰብ ማለት ነውና በጣም ነው የሚጣፍጠው። ከዚህ ራሱ ስንሄድ ልጆች የመጀመሪያ ጥያቄያቸው ያንን ጭኮ አምጡልን ነው የሚሉት። ያው እዚህ ጋር አለኝ አላለቀም። እሳቸው በኖርማል ቅቤ ነው ተዘጋጅቶ እንዲ ጠፍጥፈው አዘጋጅተው የሚያስመጡልኝና በጣም ነው የሚጣፍጠው። ጠይቄ ነው የሰራሁት እና ምንድነው ቅቤ በደንብ ይፈልጋል፣ በደንብ መታሸት ይፈልጋል። በደንብ ከታሸ ቅቤ በደንብ ካለው በቃ አፋችሁ ላይ ገና ስትከቱት ቅልቅ የሚል የጭኮ አሰራር ነው። በእርግጠኝነት እንደምትወዱት ደግሞ አልጠራጠርም። ከዛ ይሄንን በደንብ አድርጌ አሽቸዋለሁኝ። አሁን እዚህ ጋር የሚያስፈልገው ነገር ካለ ቼክ አረጋለሁኝ። እቀምስና እጨምራለሁ። ትንሽ ኮሮሪማ እና ትንሽ ሚጥሚጣ ያስፈልገዋል። እሱን እጨምራለሁ። ጨው በቂው ነው። በዚህ አጋጣሚ ሚጥሚጣውን የማትፈልጉ ከሆነ ሚጥሚጣውን አለመጠቀም ይቻላል። በርበሬም በሚጥሚጣ ፈንታ መጠቀም ትችላላችሁ። ግን ደግሞ ሚጥሚጣው የተለየ ጣዕም ነው የሚሰጠው። የተለያየ ቅመም አለው አይደል? እሱ የተለየ ጣዕም እንዲኖረው ያደርግልናል። አሁን ይሄ ሬዲ ነው።
እጃችን ላይ ራሱ ያስታውቃል ያው አሁንም ቂቤ ጨምራለሁ ይሄንን ደግሞ በደንብ አድርጌ አሸዋለሁ ጊዜ ሰጥቼ ነው በደንብ ያሸሁት ወዲያው የምናረጋው ከሆነ ግን እንትን ዱቄቱን ፊል እናረጋዋለን የበሶውን ዱቄት ፊል እናረጋዋለን ስለዚህ ጊዜ ሰጣችሁ በደንብ አርጋችሁ ካሻችሁት በቃ ጣዕሙ በጣም ልዩ ነው የሚሆነው ድጋሚ ቂቤ ጨምሬበታለሁ ከዛ ይሄንን በደንብ አርጌ አሽቸው ደግሞ ተመልሰን እንገናኛለን ልካቾቼ በዚህ መልኩ በደንብ አሽቸው ተመልሼ መጥቻለሁኝ እንደነገርኳችሁ ቂቤውን እናንተ ኮንትሮል ማድረግ ትችላላችሁ እኔ ጠብ ያረኩኝ በደንብ አርጌ ነው ያሻውት ኦልሞስት ወደ 20 ደቂቃ ይሆናል የታሸው እና በዚህ መልኩ ደርሶልኛል እዚህ ጋር ወረቀት ሳህን ላይ አርጌ ከሳህኑ ጋር እንዳይጣበቅ በእጄ እንትነለዋለሁ ያስታውቃል ስንጠፈጥፈው እጃችን ላይ ልጥልጥ ነው የሚለውና በደንብ እንደታሸ ያስታውቃል እጃችን ላይ ግን ፍርክሽክሽ የሚል ከሆነ በደንብ ማሸት ይፈልጋል ከዛ ይሄንን እንደዚህ ቅርጽ አስይዤ የምፈልገውን ዲዛይን አርጌ ከላይ ፍሪጅ ውስጥ ኖርማል ፍሪጅ ውስጥ እከተዋለሁ ለመቁረጥ እንዲያመቸኝ በዚህ መልኩ አድርጌ ቅርጽ አውጥቼለታለሁ ላይናችንም ስናቀርበው እንዲያምር ተመልካቾቼ ከተወሰነ ሰዓታት በኋላ ተመልሰን ተገናኝተናል እንግዲህ ያው ጭኳችንም በዚህ መልክ ደርሷል መጠጥ ብሎ በቃ እንደመፈልገው ነው የሆነው ይሄንን ደግሞ ቆርጬ ውስጡ ምን እንደሚመስል አብረን እናያለን ስንቆርጠውም ይሄንን ነው የሚመስለው በጣም የሚጣፍጥ ቀምሼዋለሁ በጣም ነው የሚጣፍጠው ኢቭን ሰው አስቀምሼ ሁለቱንም ይሄ ነው ሳለል ምንም አይነት ልዩነት እንደሌለው በጣም እንደወደዱት ነው የነገሩኝ እናንተም ደግሞ እንደምትወዱት ተስፋ አደርጋለሁ ሰርታችሁ ሞክሩት ቤታችሁ ሰርታችሁ ታስቀምጡ በቃ የሚጣፍጥ ቆንጆ የቺኮ አሰራር ነው በዚህ አጋጣሚ የጠየቃችሁ ልጆች ስለዘገየው በጣም ይቅርታ ጠይቃለሁኝ ሰርታችሁ እንደምትወዱት ተስፋ አደርጋለሁ እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ በሌላ አዲስ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ለእናንተ ተመኘው ቸር ሰንብቱልኝ ባይ ባይ